የኢትዮጵያ ሀገራዊ የምክክር ኮሚሽን በሚቀጥለው አመት ዋናውን የምክክር ሂደት እንደሚጀምር አስታወቀ በማረሚያ ቤቶች በታራሚዎች ላይ የሰብአዊ መብቶች ጥሰት እንደሚፈጸም መረጃ አለኝ አለ የፍትህ ሚኒስቴር እየተበራከተ የመጣው የራይድ ታክሲ ሹፌሮች ግድያ ስጋት ሆኖብናል ሲሉም አሽከርካሪዎች ተናገሩ የአሜሪካው ፕሬዝዳንት ጆ ባይደን የቻይናዎቻቸውን አምባገለን ሲሉ መጥራታቸው መነጋገርያ ሆነ ሰላም ጥና ይስጥልን የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ እነሆ የሰዓቱ ዜና ተጀምሯል ከዜናው ጋር ሂድነቃቸው ተሾመና መቤት አክሊሉ በምልክት ቋንቋ ደግሞ ዳዊት ጎሳኤ አብረናችሁ ቆይታ እናደርጋለን እስከ ዜናችን ፍጻሜ ድረስ አብራችሁን ሁኑ ወደ ቀዳሚው ዜና ተሻግረናል የኢትዮጵያ ሀገራዊ የምክክር ኮሚሽን በሚቀጥለው አመት ዋናውን የምክክር ሂደት እንደሚጀምር አስታወቀ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በተለይ ከኢሳት ጋር ባደረጉት ቆይታ ኮሚሽኑ በአራት ክልሎችና አንድ ከተማ አስተዳደር የጀመረው አጀንዳ የማሰባሰብና በምክክሩ የሚሳተፉ ተወካዮችን የመለየት ስራ በመልካም ሁኔታ እየተከናወነ መሆኑን አንስተዋል አንዱ ዓለም ተስፋዬ ተጨማሪ ያለው ሀገራዊ የምክክር ሂደት ከሚጠይቃቸው ቁልፍ ተግባራት መካከል አጀንዳዎችን ማሰባሰብ ዋናውን ስፍራ ይዛል የአጀንዳዎች ማሰባሰብ ሂደቱ ዜጎች በውክልና በሂደቱ ላይ በየደረጃው ተሳታፊ እንዲሆኑ የሚያደርግና በባህሪውም ዘለግ ያለ ጊዜን የሚወስድ ነው በዚደት ዜጎች ሀሳባችንን ያሰሙልናል የሚሏቸውን ተወካዮቻቸውን መርጠው በክልልና በፌዴራል ለሚደረገው የአጀንዳ ማሰባሰብ ስራ በውክልና ተሳታፊም ይሆናሉ የኢትዮጵያ ሀገራዊ ምክክር ኮሚሽንም በሲዳማ ደቡብ ምዕራብ ኢትዮጵያ ሀረሪ ጋምቤላና ድሬዳዋ የተሳታፊ ልየታና የአጀንዳ ማሰባሰብ ስራም መጀመሩ ይታወቃል የምክክር ኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍናሪያ ለይሳት እንደገለጹት ሂደቱ አሁን ላይ በጥሩ ሁኔታ እየተከናወነ ይገኛል ኮሚሽኑ ከነዚህ ክልሎች በሀገር ደረጃ ላያግባቡን የቻሉ መሰረታዊ አጀንዳዎች ይመጣሉ ብሎ እንደሚጠብቅም ነው ፕሮፌሰር መስፍን የገለጹት መኛ አጀንዳዎች ከባቢያዊ ሊሆኑ ይችላሉ መኛ አጀንዳዎች የመንደር ሊሆኑ ይችላሉ መኛ አጀንዳዎች ክልላዊ ሊሆኑ ይችላሉ ግን የሚጠበቀው በተቻለ መጠን እጅግ መሰረታዊ የሆኑቱ በሀገር ደረጃ ላያግባቡን የቻሉ አጀንዳዎች ሊሆኑ ይገባል ያ ስንል ግን ለህዝባችን ይህን ስለዚህ አጀንዳ ወይም በዚህ ዙሪያ ተናገር እንለው ስለዚህ የመጣውን አጀንዳ ሁሉ እንሰበስባለን ከዛ በፊት ግን የተለያዩ ግንዛቤ ማስጨበጫ እውቀቶች እንሰጣለን በዚህ መንገድም በሁሉም ክልሎችና ከተማ አስተዳደሮች አጀንዳዎችን የማሰባሰቡና ተሳታፊዎችን የመለየት ስራ እንደሚቀጥልም አመልክተዋል እንደ ዋና ኮሚሽነሩ ገለጻ ይህ ሂደት ከተጠናቀቀ በኋላ በሚቀጥለው አመት ዋናው የምክክር ሂደት የሚጀምር ይሆናል ስለዚህ እነህ ሁሉ ከተሰባሰቡ በኋላ መጨረሻው ላይ ሁላቸውም በፌዴራል ደረጃ የሚደረገውን ምክክር የሚሳተፉ አባላቶቻቸውን እኛ በምንሰጣቸው ቀመር መሰረት ካስቀመጡ በኋላ ይ በውጭ የሚኖሩ ኢትዮጵያን በሙሉ ይጨምራል ከዚያ በኋላ ምክክሩን እንግዲህ በሚቀጥለው አመት በተለያዩ የምክክር ኮሚሽኑ በሚመርጣቸው የቅደም ተከተል አጀንዳዎች መሰረት ዋናው የምክክር ሂደት ይጀምራል ማለት ነው የአጀንዳ ማሰባሰብና የተሳታፊ ልየታ እየተደረገባቸው በሚገኙ ክልሎች የሚታየው የህዝቡ ስሜት አበረታች መሆኑንም ነው ፕሮፌሰር መስፍን የጠቀሱት የህዝቡ ስሜት በጣም የሚያስደስት ነው አንደኛ በሄድንበት ቦታ ሁሉ ህዝቡ ሰላም ከምንጊዜም በላይ ጠምቶታል ሰላም እንዲመጣ ይፈልጋል እኛም ላይ ግፊት ለማድረግ ይፈልጋል በትክክል የነበርንበትን ሂደት የሄድንበትን ሂደት በትክክል ስናስረዳው ይህን ያለ አንድ ዓመት ከሶስት ወር ና አራት ወር መቆየታችን ተገቢ መሆኑን እያመነ ይሄዳል የምክክር ኮሚሽኑ ለስራው ሂደት ተግዳሮት ይሆንብኛል ብሎ የሚላቸው ጉዳዮች አሉ ወይ ስንል ለዋና ኮሚሽነሩ ጥያቄ አቅርበንላቸው ነበር እንግዲህ ዋናው የእኛ ትልቁ በአሁኑ ሰዓት ተግዳሮቶቻችን ሁለት ናቸው የመጀመሪያው ሰላም ነው በየቦታው ሰላም መኖር አለበት በሰላም ተወካዮቻቸውን መርጠው ተወካዮቻቸው ደግሞ እንደገና በዞን ደረጃ በክልል ደረጃ ቀርበው አጀንዳዎቻቸውን አቅርበው በኋላ ላይ ደግሞ ወደ ምክሩ በሰላም መጥተው መመለስ መቻል አለባቸው አንደኛው ነው ሌላው ግን በቀጥታ በስራችን ላይ ያጋጠመን ለአሁኑ ጊዜ ተግዳሮቱ የምናሳተፈው ወደ 7 ሺህ ገደማ ህዝብ ነው እነኝን ሁሉ የህብረተሰብ ክፍል ወደ ውይይት በምናመጣበት ጊዜ ራሱ ተግዳሮት አለሁ አንደኛ ከፍተኛ የሆነ ሰው ኃይል ይፈልጋል ሁለተኛ ከፍተኛ የሆነ ወጪ አለው ሶስተኛ ያ መንግስት ካለችው ከቋጠራት ውስጥ የሰጠው ገንዘብ በትክክል በስርዓት መውጣት አለባት እና እዚያ ላይ የሰው ኃይል በጣም ያስፈልገናል ለዚህም የክልል የፋይናንስ ቢሮዎች የክልል መስተዳድሮች እና በተለይም ደግሞ የዞን የፋይናንስ ተቋማት እንዲያግዙን እያደረግን ነው ከሁሉም በላይ ደግሞ የፌዴራል ህዝብ ዩኒቨርስቲዎች በጣም እያገዙ ነው የምክክር ኮሚሽኑ ከዚህ ቀደም አላማውንና ተልኮውን በቅድመ ምክክር ውይይቶች ሲያስተዋውቅ ትግራይ ክልልና የጸጥታ ችግር ያለባቸው ጥቂት የኦሮሚያ ክልል አካባቢዎች ይህ ሂደት ሳይከናወንባቸው እንደቀረ ይታወቃል ኮሚሽኑ ከወራት በፊት ወደ ትግራይ ክልል ተጉዞ ከነበረው የመንግስት ከፍተኛ አመራሮች ጋር በመሆን አላማውንና ተልኮውንም አስተዋውቆ ተመልሷል ከዚያን ወዲህ ለክልሉ ደብዳቤ ጽፎ በክልሉ የሚያደርጋቸውን ተመሳሳይ ስራዎች ለመጀመር ምላሽ እየተጠባበቀ እንደሚገኝም ኮሚሽነር መስፍን ለይሳት ተናግረዋል በክልሎችና በፌዴራል ማረሚያ ቤቶች በታራሚዎች ላይ የሰብዊ መብት ጥሰቶች እንደሚፈጸሙ መረጃ አለኝ ሲል የፍትህ ሚኒስቴር አስታወቀ በክልሎች ለሚፈጸሙ ኢሰብአዊ ድርጊቶች ክልሎች ራሳቸው ሀላፊነት ይወስዳሉ ሲል ሚኒስቴሩ ገልጿል በቅርቡ በታራሚዎች ላይ የሰብዊ መብት ጥሰት በከፍተኛ ሁኔታ እያጋጠመ ነው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ማስታወቋ የዘነጋም ቢደለኝ ባዩ ዝርዝር አለው የኢትዮጵያ የሰብአዊ መብት ኮሚሽን ከሰሞኑ ባወጣው ሪፖርት በቤንሻን ጉልጉሙስ ክልል አሳሳቢ የሆነ በታራሚዎች ላይ በማረሚያ ፖሊስ አባላት ድብደባና የማሸማቀቅ ተግባር እየተፈጸመ ነው ሲል አስታውቋል በተለይም በክልሉ አሶሳ ከተማና መተከል ዞን ከፍተኛ የሆነ የሰብአዊና አዋራጅ የሆነ የሰብአዊ መብት ጥሰት እየተፈጸመ ነው ሲል ኮሚሽኑ በሪፖርቱ አመላክቷል በቤንሻን ጉልጉሙስ ክልል ታራሚዎች በካቴና ታስረው እንደሚቆዩ ተመልክቻለሁ እያለው ኢሰመኮ በማረሚያ ቤቶቹ ከፍተኛ የሆነ የንጽህና ጉድለትም እንደሚስተዋል በሪፖርቱ አንስቷል ከይሳት ጋር ቆይታ ያደረጉት በፍትህ ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር ኃላፊ አቶ አወል ሱልጣን በህግ ቁጥጥር ስር ያሉ ዜጎች ላይ የሚፈጸመው ኢሰባዊ መብት ጥሰት መኖሩን የሚያመለክቱ መረጃዎች እየደረሱን ነው ሲሉ ተናግረዋል ሰኞች አያያዝ ላይ በሰብዊ መብት ላይ ኮምፕሌኖች ቅሬታዎች ግሪቫንሶች በስፋት ሲነሱ እናያለን እኛ ጋም የሚነሱ አሉ በሚዲያዎችም ይገለጻሉ ከእስር ጀምሮ ማለት ነው የአላጋ መታሰር በቁጥጥር ስር መዋል ተይዞም ከ48 ሰዓት በላይ መቆየት እንደበደባለን እንደዚህ ነዚህ ይደረጋለን የሚል አቤታዎች በብሳፋት ይቀርባሉ እኛ ጋም አንዳንድ ጥቁማዎች አቤታዎች ሲቀርቡ እንመለከታለን እነዚህ ሰብዊ መጥሰቶች አክቹዋሊ እንግዲህ እንዳልከው የሚመነጩት ወይም ደግሞ እነዚህ ሰብዊ መብቶች ጥሰት ተፈጸመ ሊባል የሚችለው አንደኛው በመርመራ ስርዓት ነው ማንኛውም ሰው ያለ ፍርድ ቤት ትዛዝ ሊያዝ የሚችለው ብቸኛው ምክንያት እጅ ከፍንጅ ወንጀል ሲፈጽም ከተያዘ ነው እንደዚህ ወንጀል ፈጽሞ ተ የተጠረጠረ ገለሰብ ካለ ግን ይህ ሰው የበቆጥር ስሉሆል የሚችለው የእስር ትዛዝ ወጥቶበት ነው ፍርድ ቤት የተጠርጣሪውን ስም ማንነት የት እንደሚገኝ የሚመለከቱ የፖሊስ ማመልከቻን ወስዶ በዛ መሰረት የእስር ትእዛዝ አውጥቶ የእስር ትእዛዙ እንዲፈጸም የሚያስችል የእስር ትእዛዝ ካወጣ በኋላ ነው ማንኛውም ሰው በቁጥር ስር ሊውል የሚችለው ማለት ነው ከዚህ ውጭ በሆነ ሁኔታ በቁጥር ስር የዋለ ተጠርጣሪ ካለ መብቱ ማስከበር አለበት ያለ ፍርድ ቤት ትእዛዝ ተጠርጣሪ ሰዎችን በህግ ቁጥጥር ስር መዋል አይቻልም የሚሉት ሀላፊው በዚህ ተግባር ላይ የተሳተፉ የፖሊስ አባላት በህግ ይጠየቃሉ ሲሉ ገልጸዋል ሰዎች ቃላቸውን ከሰጡም በኋላ ደግሞ በቁጥር ስር ሲውሉ ወይም ደግሞ ከሰድ ውስጥ ሲኖሩ ከፕሪዝን በፊት አንድ ካስተዲ ሲኖር ወይም በፖሊስ ጣቢያ ላይ በምርመራ ሂደት ላይ ሲቆዩ በጊዜ ቀጠሮ ደግሞ በ 4ባ ፍርድ ቤት መቀመጫ ያለባቸው ስለዚህ በዚህ መሰረትም በቁጥር ሰው ጊዜ እጅ ከፈንጅ ካልተያዙ በስተቀር እጅ ከፈንጅ ማለት ወንጀል ሊፈጽሙ ሲሉ ወንጀል እየፈጸሙ እያለ ወንጀል ከፈጸሙ በኋላ በተወሰነ ጊዜ ውስጥ በቁጥር ስር ካሏሉ በስተቀር የፍርድ ቤት ትዛዝ ሳይኖሩ ሰዎችን በቁጥር ስር መዋል አይቻልም ስለዚህ ከዚህ ሂደት ውስጥ ውጪ ሆኖ ሰዎችን በቁጥር ስር አውሎ ስር ላይ ያቆየ ፖሊስ በህግ ይጠየቃል ቅድም እንዳነሳው ልስከ 15 ላይ የሚችል ወንጀል ነው ስለዚህ በየትኛውም ሁኔታ ፖሊስ ሰዎችን በቁጥር ስር ለመዋል በሚሄድበት ጊዜ በህጉ የተቀመጡትን ስራ ህጎችን የማክበር ሀላፊነት አለበት ስለዚህ ጊዜ ቀጥሮ ሳይጠይቅባቸው ሂደት ያለባቸው ጠርጣሪዎች ተከሳሾች ካሉ ይሄ ህገወጥ ተግባር ስለሆነ ለአቃቤ በፖሊስ ተቋ ሲመጡ ውስጥም በተዋር ላለው አካል ሪፖርት አቅርቦ ወይም ደግሞ አቤት አቅርቦ ነገሮች እንዲስተካከሉ እንዲታረሙ የማድረግ መብት አለው ዜጋው በክልሎች ለሚፈጸመው ማንኛውም የፍትህ መጓደል ና የሰብዊ መብት እሰት ሀላፊነት ይወስዳሉ የሚሉት ዳይሬክተሩ የዜጎችን ደህንነት መጠበቅ የመንግስት ተቀዳሚ ስራ ሊሆን ይገባል ሲሉም አሳስበዋል ክልል ላይ ለሚፈጸመው የሰብዊ መብት እሰት ክልሉ ላይ ያለው የመዋቅር ሀላፊነት መውሰድ መቻ ያለብን ይሄ የእኔ ስራ ነው የፌራል መንግስቱ ሊያግዘኝ ይችላል ኦፍኮርስ ነገ ግን ቤት ውስጥ የሚፈጠረውን ሰብአዊ መብት እሱ ማኔጅ ሳያደረገው ፌራል መቱ ማኔጅ ሊያደረግለት አይችልም ማረሚያ ቤት ውስጥ ያሉ ስትራክቸር ማኔጅ የሚያደረገው ኦርጋናይዝ የሚያደረገው ባለሙዎች የሚመለምለው የሚቀጥረው ስርዓት የሚዘረጋው ስራ ስምሪት የሚሰጠው ከዛ አጥፎችን የሚያረመው እንደዚህ እንደዚህ ስራዎች የሚሰራው ራሱ ቤቱ ነው ስለዚህ እንደዚህ አይነት ትልቅ ፓወር ያለው አካል የሌላ ተቋም መጥቶ የእሱን ስራ እንዲሰራለት መጠበቅ ብቻ የለበት ምንም አይነት አቤቱታ ከቀረበ እነዚህን አቤቶችን ተቀብሎ የመመርመር ውሳኔ መስጠት የማስተካከል ለጠፋም ጠፋት ደግሞ አጥፊዎች ሀላፊነት እንዲወስዱ የማድረግ ሀላፊነት አለበት ይህም ማለት ስችል ነው በቃ ክልል ላይ ያለው የጸጥታ ተቋማት ሀላፊነቱን ተወጥቷል የሚባለው የፖሊስ ብቻ ሰብዊ መብትን ለማስከበር ኮሚትን መሆን ብቻውን በቂ አይደለ ምክንያቱም እሱ እዚጋ መብቱን ቢጠብቅ ሌሎች የፍ ተቋማትን ችግር ሊፈጠር ይችላል ስለዚህ መወሰድ ያለበት እርምጃ አንደኛ የዜጎችን ሰብዊ መብት ማስከበር ፕራሪቲ ነው ነምበር ዋን ፕራሪቲ ነው ብሎ መንግስት ኮሚትን መሆን በ ኮሚትን መሆን የሰብዊ መብት እሳቶችን የሚያከናው የሚፈጽሙ የመንግስት ሴክተር ውስጥ ያሉ ባለሙያዎች አመራሮች ካሉ እነዛም ባለሙያዎች ተከታትሎ መቅጣት እንዲማሩ ማድረግ በታራሚዎች ላይ ኢሰባይ ድርጊት የሚፈጽሙ አካላት ላይ የሚመለከተ የመንግስት አካል ህጋዊ እርምጃ ሊወስድ እንደሚገባም አቶ አወል አስገንዝበዋል አደጋው እርምጃው ጉዳቱ ኮምፕሌኑ ግሪቫንሱ ያለበት ደረጃ ላይ የሚደርስ ያንን ኢኩቫለንት የሆነ የሚመጠን እርምጃ ከመንግስት ይጠበቃል በባለሙያው ላይ በሀላፊው ላይ በአመራሩ ላይ እርምጃ መስ መቻለበት ጋይድላይኖች ኢምፕሊመንት መደረግ መቻለባቸው ለምሳሌ ፖሊስ የመርመራ ጋይድላይን አለው ማራቤት የራሱ ጋይድላይኖች አሉት መመሪያዎች አሉት እነዚህ መመሪያዎች መተግበር አለባቸው ከህጎቹ ክፍተት ይልቅ አብዛኛውን ችግር የሚፈጥሩት ኢምፕሊመንቴሽን ላይ እዚህ አቢቶዎች ምንጫቸው ምንድን ነው ብሎ መመርመር ማየት ከዛ በኋላ እነዚህ የሰብዊ መብትሰት በመፈጸም ሂደት ውስጥ ወይም ደግሞ የዜጎች ሰብዊ በሚጣስበት ጊዜ ስማቸው አብሮ የሚነሱ የመንግስት ተቋማትም ፓርላማ ቀርበው ሪፖርት የሚያደርጉበት ጊዜ እነዚህን ጥያቄዎች እንዲመልሱ የማድረግም ሀላፊነት አለበት ፓርላማው በየትኛውም ሁኔታ ላይ የሰብዊ መብትሰት የፈጸሙ ሰዎች ካሉ ከፖሊስ ጋር በጋራ በመሆን የወንጀል መርመራ ማከናወን ክስ መመስረት ጉዳዩ ወደ ፍርድ ቤት መውሰድ ማስቀጣት ይህን ሀላፊ መውጣት መቻል አለበት ፖሊሲውን አቃቢ ጊዩን የትኛው የፍ ተቋም ውስጥ ያለ አካል በየትኛው ሁኔታ የዜጎችን መብት ጥሶ ከተገኘ መጠየቅ መቻል አለበት እሱም ማከል ማለት የመንግስት አካል አይጠየቅም የሚል ነገር የለም አይደለም በቃ ማንኛውም አካል የመንግስት ሀላፊነቱ በሚገባ አካል ትወጣ በግ መጠቅ ስላለበት አደሴም ታይም የዜጎች መብት እንዲጣስ ምክንያት የሆነ የፖሊስ መርማሪ አቃቢ ዋሬቨር ታቃልም ልትለ ትቻለ መከላከያ ዋሬቨር የትኛውም ተቋም ለዜጎች መብት መጣስ ምክንያት የሚሆን አካል ካለ ተጠርቶ መጠቅ መቻለበት የሚለ እምነት አለኝ ኢትዮጵያ ዓለም አቀፍ የሰብዊ መብት ድንጋጌዎችን የፈረመች ሀገር እንደመሆኗ በማንኛውም ጊዜ የሚፈጸሙ የሰብዊ መብት ጥሰቶችን መከላከል ና የዜጎችን መብት ማስከበር እንዲሁም ማክበር ላይ በትኩረት ሊሰራ እንደሚገባ ብዙዎች ይጠይቃሉ የ2016 ዓ በጀት ለዘላቂ ልማት ትኩረት አለመሰጠቱን በህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አስታወቀ ቋሚ ኮሚቴው በዘንድሮ በጀት ዓመት የተያዘው የዘላቂ ልማት ባለፈው ዓመት ከተያዘው በጀት ከ15 ቢሊዮን ብር በላይ መቀነሱን ገልጸዋል የ2016 ወደ 2 በመቶ የሚጠጋ እድገት የበጀት እድገት ያለፈው አመት ጥቅል የ34 በመቶ ግሽበትን ሊ ሊያባበሰው እንደሚችልም ቋሚ ኮሚቴው አንስቷል ላጎና ፍርገዛኝ ተጨማሪ ያለው በህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የፌዴራል መንግስት የ2016 በጀት ረቂ አዋጅ ላይ ከገንዘብ ሚኒስቴር ጋር የአስረጅ መድረክ አካሂዷል ቋሚ ኮሚቴው በአስረጅ መድረኩ ላይ ለገንዘብ ሚኒስቴር የማብራሪያ ጥያቄዎችን አንስቷል ከአነሳቸው የማብራሪያ ጥያቄዎች መካከል በበጀት አመቱ ለደህንነት ቅነሳ ዘርፎች የተሰጡ ትኩረት አናሳ መሆኑ አንዱ ነው በ2016 በጀት ዓመት ለዘላቂ ልማት የተያዘው በጀት ከባለፈው ዓመት ጋር ሲነጻጸር ከ15 ቢሊዮን ብር በላይ መቀነሱን በመግለጽ የአስር ዓመቱ የልማት ግብን እንዳይሳካ ሊያደርግ እንደሚችል በማንሳት ማብራሪያ ጠይቋል የ2016 በጀት ዓመት የውጪ በጀት በቀጥታም ሆነ በተዘዋሪ ድህነት ቅነሳ ላይ ትልቅ አስተዋጽኦ ለሚያደርጉ ሴክተሮች በቂ ትኩረት የሰጠ አይመስልም የገንዘብ ሚኒስትር ሚኒስትር ዴታ ዶክተር ዮብ ተካለኝ ለቋሚ ኮሚቴው በሰጡት ማብራሪያ በጀቱ ቢቀንስም መንግስት የዘላቂ ልማት ላይ ትኩረት ማድረጉን ገልጸዋል ንፋክት መጀመሪያ ትኩረት ሰጠው ኢንቨስት ያደረገው የድህነት ቅነሳ ላይ አስተዋጽኦ የሚያደርጉ ሴክተሮች ላይ ነው 8 የሚሆነው እክል ኢንቨስትመንት ከድህነት ቅነሳ ጋር ቀጥታ ግንኙት ያላቸው የመንገድ የውሃ የጤና የትምህርት ላይ ትኩረት አድርጎ የተዘጋጀ በጀት ነው ቋሚ ኮሚቴው ለሚኒስትሩ ሌላው በአስረጅ መድረኩ ላይ ያነሳው ጥያቄ ለካፒታል ወጪ የተመደበው በጀት መቀነሱን የሚመለከት ነው የካፒታል ወጪ ከባለፈው አመት ጋር ሲነጻጸር ወደ ሰባት በመቶ ቅናሽ አሳይቷል ከቅናሹም በላይ ከ57 5 ቢሊዮን ብር በላይ እርዳታና ብድር መሆኑ በተግባራዊነቱ ላይ ጥርጣሬ እንዳለውም አንስቷል ከጠቅላላ ሀገራዊ በጀቱ ለካፒታል ወጪ የተመደበው 23444 ቢሊዮን ብር ከበደበኛ ወጪ 3714 ቢሊዮን ብር ሲነጻጸር ዝቅተኛ ነው በሌላ መንገድ ከባለፈው በጀት አመት ሲነጻጸር በ673 በመቶ ቅናሽ ያሳይቷል ይህ በሆነበት በአስር አመቱ ና በመካከለኛ ዘመን የተቀመጡ የልማት ግቦች እንዴት ማሳካት ይቻላል ሚኒስትር ዴታው በሰጡት ምላሽ መንግስት በ2016 በጀቱ እዳውን መክፈል ና ባለፉት አመታት በሀገሪቱ የተፈጠሩ ምስቅልቅል ችግሮችን በማቃለል ላይ ትኩረት ያደረገ የሽግግር ጊዜ በጀት መመደቡን ገልጸዋል ሀገራዊ ገቢ አንጻር ከጂዲቢ አንጻር የተበደነበት ሁኔታ ነበረ ይህንን ማስቀጠል በጣም አደገኛ ነው በዚህ ማእቀፍ ውስጥ ደግሞ ዋናው ትኩረት የተበደርነውን እንመልስ የሚል ስለነበረ የብድር ን እንዲሁም ለማዳበሪያ ጎማ የተቀመጠውን ቅንሰን ብናይ መደበኛ ውጪ ም አነስተኛ ነው ካፒታል ካፒታል ላይ ትኩረት አለ ቋሚ ኮሚቴው ከዚህም በተጨማሪ የ2015 ዓመታዊ አማካይ ጥቅል የዋጋ ግሽበት ወደ 34 በመቶ የሚጠጋ መሆኑን አመላክቷል በዚህ የዋጋ ግሽበት ውስጥ የ2016 በጀት ወደ ሁ በመቶ የሚጠጋ እድገት የዋጋ ንረቱን በማባባስ በሀገሪቱ ላይ የሚፈጠረውን ጫና ከግምት ያስገባ ስለመሆኑም ማብራሪያ ጠይቋል የ2015 ዓመታዊ ተንከባላይ የዋጋ ግሽበት ፐ በሆነበት የ2016 በጀት ከ2015 በጀት ያሳየው ጭማሪ 1.9 በመቶ ብቻ ነው በመሆኑም የዋጋ ግሽበትን ታሳቢ ያደረገ የበጀት ምደባ ነው ማለት ይቻላል ወይ በሌላ አነጋገር የዋጋ ግሽበትን ከግምት ውስጥ ካስገባን የ2016 በጀት ከ2015 በጀት የቀነሰ በመሆኑ የሀገራችን የፊዚካል ና የገንዘብ ፖሊሲ ጤናማነት እንዴት ይታያል ዘላቂ ማሻሻያ ሳያስፈልግም ወይ ዶክተር ኢዮብ በሰጡት ምላሽ የበጀት ጭማሪው አነስተኛ ሆነው የዋጋ ግሽበቱን ለመቆጣጠር መሆኑን በማመላከት ለግል ና ለመንግስት የሚሰጡ ብድሮችን ለውጤታማ ፕሮጀክቶች ብቻ በመስጠት ብሔራዊ ባንክ ሚዛናዊ አድርጎ እንደሚሰራ ተዋል በጀቱ በዚህ በመቶ ብቻ እንዲያድርግ የተደረገበት ቅድምደርኩት ዋነኛው ምክንያት የዋጋ ግሽበት ትልቁ የማክሮ ተግዳሮት በመሆኑ ይህንን ሊያባብስ የሚችል የፊስካል ፖሊሲ አንከተልም የሚል ከዚህም በተጨማሪ ቋሚ ኮሚቴው የታክስ ፖሊሲን በማሻሻል 93 ቢሊዮን ብር ለመሰብሰብ እቅድ መያዙ ተግባራዊነቱ ላይ ና 85 በመቶ የሚሆነው የወጪ ጉድለትን በአገር ውስጥ ብድር ለመሸፈን የተያዘው እቅድ የግሉን ዘርፍ በእጅጉ ይጎዳሞ በማለትም ጥያቄ አንስተዋል ሚኒስትር ዴታ በሰጡት ምላሽ አገሪቱ ከአጠቃላይ ገቢዋ የምትሰበስበው ታክስ ዝቅተኛ መሆኑንና የሀገር ውስጥ ብድርም ዝቅተኛ መሆኑን አብራርተዋል የኦሮሚያ ክልል አርሲ ዞን የተለያዩ ወረዳዎች የአፈረ ማዳበሪያ በህገወጥ መልኩ በገበያ ላይ እየተሸጠ መሆኑን የአካባቢው ነዋሪዎች ለይሳ ገለጹ። የአካባቢው የመንግስት አመራሮች ከህገወጥ ነጋዴዎች ጋር በመመሳጠር ማዳበሪያውን እየሸጡ ነው ሲሉ ነዋሪዎቹ ወቅሰዋል ዞን አስተዳደር በበኩሉ ድርጊቱ ተፈጥሮ ከሆነ አጣርቶ እርምጃ እንደሚወስድ አስታውቋል ሃይማኖት ደስታ ተጨማሪ አለሁ በኢትዮጵያ በየአመቱ የምህር የእርሻ ዘመን በገባ ቁጥር ከአፈር ማዳበሪያ ና ከምርጥ ዘር አቅርቦት ጋር በተያያዘ አርሶአደሩ ተደጋጋሚ ሮሮውን ሲያሰማ ይስተዋላል አርሶአደሮች እንደሚሉት የማዳበሪያ አቅርቦቱ እንዲሁም ስርጭቱ በሚፈለገው ፍላጎት ልክ አይደለም በ201516 የምህር የእርሻ ዘመን ከምርት ግባቶች እጥረት ጋር በተገናኘ በተለይ በአማራ ክልል አርሶአደሮች ከተሞች ድረስ በመውጣት ቅሬታ ሲያቀርቡ ተስተውሏል የአማራ ክልልን ጨምሮ ከኦሮሚያ ክልልም የተለያዩ አካባቢዎች ተመሳሳይ ችግሮች እንዳሉ ተደጋጋሚ ጥቆማዎች ይደርሱታል ከዚሁ ጋር በተገናኘ በኦሮሚያ ክልል አርሲዞን በተለይ ሌሙና ቢልቢሎ ዲገሉና ጢጆ እንዲሁም ስሬ ወረዳዎች ውስጥ የአካባቢው አመራሮች ከህገወጥ ነጋዴዎች ጋር በመመሳጠር የአፈር ማዳበሪያን በከፍተኛ ዋጋ ገበያ ላይ እየሸጡ እንደሚገኝ ነዋሪዎች ለኢሳት ገልጸዋል ኛ ነው ያሁን ያለውበት ሊገሉ ነጥ ወረዳ ነው ውጭ ውጥላሴ ቀበለ ይባላል የማዳበሪያ ችግር እንደ ወረዳ ያለው ከውስጥ ቀረቤታ ያላቸው ሰዎች ዘንድሮ ከነ ገበሬ በቃ ሊከርም ነው ያረሰውን ራሱ አይዘራም ማዳበሪያ ጠፍቷል እየተባለ እነሱ ተከፋፍሎ አስቀድሞ ገበሬ ሳያገኝ ገበሬው በፍራቻ ቢያንስ መቶ ኪሎን ሶስት ሺ ስምንት መቶ ነበር የሚገዛው ከመንግስት ማለት ነው እነሱ ስድስት ሺህ ብር ነው የሚሸጡት ከዛ ይገዙና ማለት ነው ይህን የሚያደርጉት ምንድ ነው ውስጥ ያሉት የሚያከፋፍሉት ሰዎች ጋር ሼር የሚሰሩ ሰዎች አሉ ማለት ነው ባለስልጣናቱ ከባላቱ ስጋ የሚያደርጉት የተመሳሰረ አሰራር አለ ከዛ የተነጣሁን አዋሽ ላይ አምስት ሺህ ብር ሊሸጠለዋለሁ እና እታቸ አለ ገሬና ሽ ማድረገ

ورا وګورئ ان هغه وکړي وره ان هغه نه هو دمو پرزینشي وړه د 6000 وړه ولا یبه نن د 6000 وړه وکړل بیا درته وړه ستمره وړه 6000 وړه وکړل بیا درته نه 2000 بیاځو اونه منداله نه وره د دې شي ና ይህና ነው ያለው እየተዘረፈ ነው በአካባቢዎቹ በህጋዊ መንገድ ከመንግስት የአፈር ማዳበሪያ ለማግኘት አርሶ አደሮች እስከ ሁለት ሳምንት እንዲጠብቁ እንደሚገደዱ የገለጹልን ቅሬታ አቅራቢዎች ህገወጥ ስርጭቱ በአመራሮች ስም ብቻም ሳይሆን በዙሪያቸው በሚገኙ ሰዎችም ጭምር ነው እንደ ወረዳውም ትልቁም ቦታ ወስዶ እየወሰደ ያለው ካቢኔ ነው ማለት ነው በእኛ ቀበሌ ያሁን ካቢኔዎቹ እዛ አካባቢ ደግሞ ያሉ ሰዎች ቅርበት ያላቸው ማዳበሪያውን ከሚያከፋፍሉ ሰዎች ጋር ቅርበት ያላቸው ሰዎች በልጃቸው በሚቻቸው በራሳቸው በተለያየ የሚቀርቧቸው ሰዎች አባል እያደረጉ እንደዛ ነው ማዳበሪያውን እየተከፋፈሉ ያሉት ገበሬው አንድ አንድ ብቻውን ራሱ የተመደበለት መቶ ሀምሳ ነው መቶ ሀምሳ ኩንታል ያንን እንኳን ቅሬታ አቅራቢዎቹ አክለውም ከመንግስት የአፈረ ማዳበሪያን በህጋዊ መንገድ ለማግኘት ክፍያን በባንክ የሚፈጽሙ አርሶ አደሮች ከባንክ ቤት ያመጣችሁ ደረሰኝ አይነበብም እየተባሉ ይባስን ብሎ እንዲጉላሉ እንደሚደረግ አመልክተዋል ቅሬት አቅራቢዎቹ እንደሚሉትም ለዚህ ብሶት መንግስት ምላሽ መስጠት እንዳለበትና ህገወጥ ስራን በሚሰሩ አመራሮችና ነጋዴዎች ላይ እርምጃ እንዲወሰድ በአጽኖት ጠይቀዋል ጉዳዩን አስመልክቶም የአርሲ ዞን አስተዳደር ለኢሳት ምላሽ ሰጥቷል ዞኑ እንዳለው የአፈር ማዳበሪያ ጥረት ተፈጥሮ ነበር አሁን ላይ ግን ማዳበሪያ እየገባ ይገኛል የዞኑ አስተዳዳሪ አቶ ሙሳ ፉራ በህገወጥ መንገድ ማዳበሪያ እየተሸጠ ነው በሚባለው ድርጊት ላይ ህጋዊ ማጣራት ተደርጎ እርምጃ እንደሚወሰድ አመልክተዋል በዞኑ ማዳበሪያ የሚሰራጨው አርሶ አደሮች በማህበር ተደራጅተው ባላቸው መሬት ልክ ነው በዚህ ሂደት ውስጥ ህገወጥ ተግባር በፍጹም አይደረግም ነገር ግን ተደርጎ ከሆነ የማጣራት ስራ ሰርተን እርምጃ እንወስዳለን በኦሮሚያ ክልል በ20151 የምህር እርሻ 74 ሚሊዮን ሄክታር መሬት በዘር እንደሚሸፈን የክልሉ ግብርና ቢሮ ማስታወቁ ይታወሳል ቢሮው እንዳመለከተው ለዚህ የልማት ስራ 9 ሚሊዮን ኩንታል ማዳበሪያ ያስፈልጋል የህዋ ሳይንስ በብዙ ኢትዮጵያውያን ዘንድ እንደ ቅንጦት የሚታይ ዘርፍ ነው ሆኖም ይህንን አስተሳሰብ ሰብሮ መውጣት የቻሉ ጥቂት ኢትዮጵያውያን በዓለም አቀፍ መድረኮች የሀገራቸውን ስም አስጠርተዋል ዛሬም በህዋ ምርምር በዓለም አቀፍ ደረጃ ተሸላሚ ለመሆን የበቃን አንድ ወጣት ኢትዮጵያዊ ልናስተዋውቃችሁ ወደድን አንዱ አለም ተስፋ ስለ ወጣቱ ተመራማሪ እንዲህ ይነግርናል ወደ ህዋ ሳይንስ ቀልቦ የተሳበው በታሪክ መጽሐፍት አማካኝነት እንደሆነ ይናገራል የታሪክ መጽሐፍትን ለመዳሰስ ሲሞክር ኢትዮጵያ በዘርፉ ያላትን ነገር በተወሰነ መልኩም ማየት ችሏል የብራና መጽሐፍትን ሲያገላብጥም ቀደምት ኢትዮጵያውያን አባቶች የህዋ ሳይንስን የተረዱበት መንገድ ያስደንቀኝ ነበር ይላል ወጣት ትንሣኤ አለማየው ትንሣኤ አለማየው በስፔስ ሳይንስና ኢንጂነሪንግ ዘርፍ በአፍሪካ ተጠቃሽ ለመሆን የቻለ ወጣት ኢትዮጵያዊ ነው ትንሣኤ በሜካኒካል ኢንጂነሪንግ ከመቀሌ ዩኒቨርሲቲ የመጀመሪያ ዲግሪውን አግኝቷል በአሁኑ ሰዓትም በአለም አቀፉ የህዋ ጄኔሬሽን ምክር ቤት ወይም በእንግሊዝኛ ምህፃረ ቃሉ ኤስጂኤሲ የአፍሪካ ቀጠና አስተባባሪ በመሆን እየሰራ ይገኛል ከዚህ ስራው ጎን ለጎንም ኪዩብ ስፔስ የተሰኘ ተቋምን ተቀላቅሎ እውቀቱንና ችሎታውን እያሳየ ነው ስለ ህዋ ሳይንስ ዘርፍ የተለያዩ የግንዛቤ ማስጨበጫ ስራዎችን ለመስራት ባለው ፍላጎትም በአዲስ አበባና በመቀሌ ውጤታማ የግንዛቤ ማስጨበጫ ስራዎችን ሰርቷል በኢትዮጵያ ስፔስ ሳይንስ ሶሳይቲ የመቀሌ ቅርንጫፍ ጽፈት ቤት የስራ አስፈጻሚ ኮሚቴ አባል በመሆን ወጣቶች የህዋ ሳይንስ ዘርፍን ለመቀላቀል እንዲነሳሱ የሚያደርጉ ተግባራትን አከናውነዋል ትንሣኤ ለህዋ ሳይንስ ባለው ራእይና ለዘርፉ ላደረገው አበርክቶት በርካታ ሽልማቶችንም አግኝቷል አለም አቀፉ የህዋ ምርምር ፌዴሬሽን በአውሮፓያኑ 2022 ተስፋ የተጣለባቸው ብሎ ከመረጣቸው ሰላሳ የህዋ መሪዎች አንዱ ትንሣኤ ነበር በተጨማሪም ስፔስ ኢን አፍሪካ በተባለ ተቋም በአውሮፓያኑ 2021 ዕድሜያቸው ከ30 በታች የሆኑ አስር ተሸላሚዎችን ሲመርጥ ትንሣኤ በዚህ ውስጥ ተካቷል የግሎባል ግራንት ፕሮግራም ተሸላሚ ለመሆንም ችሏል በ2019 ከኢትዮጵያ ስፔስ ሳይንስ ሶሳይቲ የወጣት ህዋ አምባሳደርነትን ጨምሮ ሌሎች ብዙ ሽልማቶችና ዕውቅናዎችንም አግኝቷል በአስደናቂ ስኬቶቹና ትጋቱ በህዋ ሳይንስና ምህንድስና ዘርፍ የሚያሳየውን እድገት የቀጠለው ወጣቱ ኢትዮጵያዊ ከሰሞኑ ደግሞ አንድ ትልቅ ሽልማትን ማሸነፉት ሰምቷል አለም አቀፉ የጠፈር ምርምር ፌዴሬሽን የ2023 ወጣት የህዋ መሪዎች ብሎ ከሰየማቸው አምስት ተመራማሪዎች አንዱ ትንሣኤ ዓለማዊ መሆኑን በድረ ገጹ ይፋ አድርጓል ፌዴሬሽኑ ወጣት የህዋ መሪ የሚለውን ስያሜና እውቅና የሚሰጠው እውቀታቸውንና ልምዳቸውን ለሌሎች ወጣቶች በማጋራትና በጥፈር ምርምር መስክ አበርክቶ ላደረጉ ወጣቶች ነው ትንሣኤም የዘንድሮ ተሸላሚ የሆነው በእነዚህ መስፈርቶች ተመዝኖ መሆኑን ለማወቅ ተችሏል ትንሣኤ ሽልማቱን በኢትዮጵያ አጣጠር መስከረም 2016 ዓ.ም በአዘርባጃን ባኩ ከተማ በሚደረገው በሰባአራተኛው የዓለም አቀፉ የጠፈር ምርምር ኮንግረንስ ላይ የሚቀበልም ይሆናል እንደ አውሮፓያን አቆጣጠር በ 1951 እንደተመሰረተው የዓለም አቀፉ የጠፈር ምርምር ፌዴሬሽን በ75 ሀገራት ውስጥ 467 አባላት ያሉትና በአለም አቀፍ ደረጃ በቀዳሚነት የሚጠቀስ የህዋ ምርምር ጉዳዮች ላይ የሚሰራ ተቋም ነው ተመልካቾቻችን ዜናችን እንደቀጠለ ነው አሁን ደግሞ ወደ ውጭ ዜና እናልፋለን ሊቢያ ከ በላይ ናይጄሪያውያን ስደተኞችን ወደ ሀገራቸው መልስ አላከች የሊቢያ ባለስልጣናት እንዳስታወቁት በሰሜን አፍሪካ ይቶ ሀገር ለመኖር ህጋዊ ፈቃድ የሌላቸው የሌላ ሀገር ስደተኞች በካምፖች ውስጥ ታስረው ይገኛሉ ይህንን ተከትሎም ታስረው ከቆዩት መካከል ወደ ሀገራቸው ለመመለስ ፍላጎት ያሳዩ ከ100 በላይ ሴት የናይጄሪያ ስደተኞች ጥያቄያቸው ተቀባይነት አግኝቶ ወደ ሀገራቸው እንዲመለሱ መደረጋቸውን ባለስልጣኑ አስታውቋል ስደተኞቹን ወደ ሀገራቸው የመመለሱ ድርጊት ባለም አቀፉ የፍልሰተኞች ድርጅት ይኦኤም እውቅና እየተከናወነ መሆኑም ተመላክቷል መረጃዎች እንደሚያሳዩት በሊቢያ ከ44 ሀገራት የተውጣጡ ከ7000 በላይ ስደተኞች የሚገኙ ሲሆን ከነዚህ 44 ሀገራት መካከል የናይጄሪያ ግብጽ ሱዳን ና ቻድ ስደተኞች በቁጥር ከፍ ያለውን ድርሻ ይይዛሉ ዘገባው የአፍሪካ ኒውስ ነው ሩሲያ በዩክሬን ላይ መጠነ ሰፊ የአየር ጥቃት መክፈቷ ተነገረም የሩሲያ አየር ኃይል የዩክሬኗን መዲና ኬቭን ጨምሮ መጠነ ሰፊ ጥቃት እየፈጸመ እንደሚገኝ የዩክሬን ባለስልጣናት አስታውቀዋል ሞስኮ ከምስራቅ እስከ ምዕራብ አቅጣጫ ባሉ የዩክሬን ከተሞች ላይ የድሮንና የሚሳኤል ጥቃት እየፈጸመች ነው ተብሏል በእነዚህ ግዛቶች ውስጥ የሚገኙ ከተሞችም በጥቃቱ የኃይል መስመራቸው በመቋረጡ በጨለማ ተውጠዋል ነው የተባለው ዩክሬን የመልሶ ማጥቃት ዘመቻውን ከጀመረች በኋላ በሩሲያ አየር ኃይል ክፉኛ እየተደበደበች ስለመሆኗም አልጀዚራ በዘገባው አስፍረዋል በመልሶ ማጥቃቱ ዩክሬን ስምንት ትናንሽ ከተሞችን ከሩሲያ ጦር መረከቧን ብታሳውቅም አሁን ላይ ከሞስኮ አየር ኃይል ከባድ ጥቃት እያስተናገደች ነው የሩሲያ የደህንነት ሰዎችም የዩክሬን መልሶ ማጥቃት ዘመቻ ዋጋ የትም የማያደርስ ነው ማለታቸውን ጠቅሶ የዘገበው አርቲ ኒውስ ነው የአሜሪካው ፕሬዝዳንት ጆ ባይደን የቻይናዋቻቸውን አምባገነን ሲሉ መጥራታቸው አነጋጋሪ ሆነ አሜሪካና ቻይና የሻከረ ግንኙነታቸውን ለማደስ መስማማታቸውን የገለጹት ከቀናት በፊት እንደነበረ የሚታወስ ነው ቃል ጥና ተጨማሪ ያለው ከአምስት አመታት በኋላ ወደ ቻይና ከፍተኛ ባለስልጣኗን ልካ የነበረችው አሜሪካ ውጥረቱ ረገበ ሲባል ዳግም ቁርሾ የሚቀሰቅስ ንግግር በፕሬዝዳንቷ በኩል አሰምታለች ዋሽንግተን እና ቤጂንግ ዲፕሎማሲያዊ ግንኙነታቸውን ለማደስ ከስምምነት ይድረሱ እንጂ አሁንም የልዩነት ምንጭ የሆኑ በርካታ ጉዳይ አላቸው ሁለቱ የዓለም ሀያላን መንግስታት ከታይዋን ጉዳይ እስከ ቻይና የሰብአዊ መብት አያያዝ እንደዚሁም ደቡብ ቻይና ባህር ተብሎ በሚጠራው አካባቢ ቻይና የምታደርገው ወታደራዊ እንቅስቃሴ በተመለከተ በየጊዜ ወደ ሰጣ ገባ ያመራሉ አሜሪካ በፓስፊክ ቀጠና ብዙ የምድርና የባህር ላይ ልምምዶችን ስታካሂድ ቻይና ደግሞ በዚያ በሚገኙ አወዛጋቢ ደሴቶች ላይ ባሏት ወታደራዊ ካምፖች ታገዛ የደህንነት ቅኝት ታድርጋለች ሁለቱ ሀገራት በአካባቢ በጦር አውሮፕላኖቻቸውና በመርከብ ቅኝት ሲያደርጉ በሚፈጠር አንዱ የአንዱን ክልል የመጣሰ አጋጣሚም ለየለት አምባጓሮ ሲገቡ ይታያሉ ከቅርብ ጊዜ በፊት ደግሞ ከበራሪ የስለላፊኛዎች ጋር በተያያዘ ግንኙነታቸው ይበልጡን ተካሮ ነበር ሀገራቱ ይህንን የሻከረ የእርስ በርስ ግንኙነታቸውን ለማደስና አብሮ ለመስራት መስማማታቸውን የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሰሞኑ በቤጂንግ አድርገውት በነበረው ጉብኝት ወቅት መናገራቸው ይታወሳል በአንቶኒ ብሊንከን የቻይና ጉብኝት ውጤት ደስተኛ መሆናቸውንም ፕሬዝዳንት ጆ ባይደን እንደዚሁ አስታውቀው ነበር ፕሬዚዳንቱ ከጉብኝቱ በኋላ በሰጡት መግለጫ በትክክለኛ ጎዳና ላይነን ሲሉም መናገራቸው አይዘነጋም ይሁን እንጂ ከአንድ ቀን በኋላ ደግሞ የቻ ሳይኖ መሪ ጂ አምባገነን ናቸው ሲሉ መደመጣቸው ብዙዎችን እያነጋገረ ይገኛል የውጭ ጉዳይ ሚኒስትራቸው አንቶኒ ብሊንካን በቤጂንግ ከፕሬዚዳንት ጂ ጋር ምክክር ባደረጉ ማገዝ የተሰማው ይህ አስተያየት ከምን የመነጨ እንደሆነ ግን በግልጽ የታወቀ ነገር የለም ፕሬዚዳንቱ በካሊፎርኒያ በተደረገ የገቢ ማሰባሰቢያ መድረክ ላይ ሲናገሩ እንደተደመጡት የቻይና ተንሳፋፊ የስለላ በአሜሪካ የአየር ክልል ተመጥተው በመውደቃቸው ፕሬዚዳንት ጂ አፍረት ተሰምቷቸዋል ሲሉ ተናግረዋል ይህ ለአምባ ገነኖች እጅግ አሳፋሪ ነገር ነው ምን እየተካሄደ እንደሆነ ሳያውቁ ሲቀሩና ባልጠበቁት መንገድ የስለላ ስንመታው ተበሳጭተዋል በማለትም አክለዋል። የአሜሪካው ፕሬዚዳንት ጆ ባይደን ሲናገሩ የተደመጡትን አወዛጋቢ ንግግር ተከትሎ ፕሬዚዳንት የጄምፔንግ እስካሁን ምላሽ አልሰጡም ይሁን እንጂ ይህ የባይደን ንግግር ተስፋ ተጥሎበት የነበረውን የሁለቱን አገራት የግንኙነት መሻሻል ወሬ ውሃ የቸለሰበት ሆኗል የዓለማችን ግዙፍ ምጣኔ ሀብት ዘዋሪ በሆኑት ዩናይትድ ስቴትስ ና ቻይና መካከል የጥቅም ሽሚያ ባመጣው የንግድ ጦርነትና የሰብአዊ መብቶች አያያዝ ጉዳይ የተነሳ ላለፉት አመታት ግልጽ መቃቃሮች ተስተውለው ቆይተዋል ይህ እንዳለ ሰሜን ኮሪያ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሜሪካ ከቻይና ጋር ያላትን ውጥረት ለማርገበማለም ያደረጉትን ጉብኝት የልመና ጉዞ ስትል አጣጥለዋለች ጆንግዮንግ ሀቅ የተባሉ የሰሜን ኮሪያ የፖለቲካ ተንታይም በኮሪያ ቴሌቪዥን ቀርቦ ባሰሙት ንግግር ብሊንከን በቻይና ያደረጉት ጉብኝት በአሜሪካ ላይ ያልተጠበቀው ውድቀት የማስከተል አቅም ያለው በሁለቱ ሀገራት መካከል የተፈጠረው ውጥረት እንዲረገብ ለመለመን እንጂ ለሌላ አይደለም ሲሉ መናገራቸው ብዙዎችን አስገርሟል ተንታኙ አክለውም አሜሪካ በቻይና ላይ በየጊዜው እያደረሰች ያለው ትንኮሳ የፖሊሲ ውድቀት መሆኑን ከዚ ጋር በነበራቸው ቆይታ አንቶኒ ብሊንከን ራሳቸው አምነዋል ታዲያ የጉብኝት የልመና ጉዞ እንጂ ሌላ ምን ሊባል ይችላል ሲሉ አወዛጋቢ ነገር ተናግረዋል የሆነው ሆኖ ሁለቱ የዓለም አያላን ዩናይትድ ስቴትስ ኦፍ አሜሪካ ና ቻይና ግንኙነታቸውን ለማደስ ተስማምተው አዲስ ምራፍ ከፈቱ ሲባል ከዚህም ከዚያም እየተሰሙ ያ ያሉ ንግግሮች በወሬ እንጂ ገና በተግባር ያልታደሰውን የዋሽንግተን ቤጂንግ ግንኙነት ዳግም እንዳያሻክረው ስጋት ፈጥሯል የተወደዳችሁ ተመልካቾቻችን ከይሳት አዲስ አበባ ዋናው ስቱዲዮችን የሰአቱ ዜና ይህንን ይመስል ነበር ከሰአቱ ዜና ጋር መቤት አክሊሉ ና ይድነቃቸው ተሾመ በምልክት ቋንቋው ዳይትጎሴ የከኛ ጋር ቆይታ አድርገዋል ስለ ተከታተላችሁን ከልብ ነው የምናመሰግነው ጥሩ ጊዜ ከየሳት ጋር ሰላም